የሰው ልጅ ስብዕና፣ የሰው ልጅ ትህትና፣ የሰው ልጅ ደግነት ጫፍ የሆነው የመጨረሻውን ለራሱ ወገን ህይወቱን አሳልፎ የሚሰጥ መሆኑን ያሳዩት ህፃን፣ አዋቂ፣ አቅመ ደካማም በጉልበት እነኚህን ወገኖች ማዳን አለብኝ ብለው ተሰብስበው ባሉበት ህይወታቸውን የገበሩ ምስኪን ወንድሞቻችን፣ እህቶቻችን፣ ቤተሰቦቻችንን ስናስብ እኛ እነሱ የሄዱበትን መንገድ ለሰው ብለው ህይወታቸውን የገበሩበትን መንገድ ለእኛ ትልቅ ትምህርት ወይም ደግሞ ትልቅ አሻራ ጥለው የሄዱበትን መንገድ አደራ አንዳችን ለአንዳችን በቀናነት በቅንነት ማሰብ ከማሰብም አልፈን በተግባር ህይወትን መገበር ይጠበቅብናል። መልሶ የማቋቋም የማደራጀቱ ስራ የእናንተን ቁርጠኛ አቋምና ለወገን ድራሽ ወገን መሆናችሁን ማሳያ የምንጊዜም ደግሞ ታሪክ ሰርተን የምንቀይር ለአደጋ ተጋላጭ ያልሆኑ ማህበረሰብ የመፍጠር ስራ ከመንግስት ጎን ሆናችሁ በጋራ ተረባርበን ይህን ስራ ለማሳካት ሁሉ አቀፍ ድጋፍ እንድታደርጉ በዚህ አጋጣሚ ጥሪዬን አስተላልፍላቸዋለሁ። መላ ኢትዮጵያውያን በአይነት እየደገፉ ያሉ አሁንም የሚያስፈልገን ገንዘብና የፋብሪካ ቁሳቁስ በተለይም በርካታ ወገኖች መጠለያ አዲስ መጠለያ ተገንብቶላቸው መኖር የሚፈልጉ ወይም ደግሞ መኖር የሚያስፈልጋቸው ስለለየን ቤት መስሪያ ለእርሻ የሚሆን ቁሳቁስ በመደገፍ እገዛችሁን ከእኛ እንዳይለየን በዚያ አጋጣሚ ጥሪዬን አስተላልፋለሁ።